በዚህ ሁሉ ወጣት والله አንዱ ተጠያቂ ሃይማኖት አባት ነው ሲባላ ግማሽ ሚሊዮን ብር ጥለው ነው የሞቱት ምናም የተባለው ሁሉ ነው የምሰሚውና 71 የቲሞችን ሱፍ ነው ዘንድሮ የሚለበስላቸው ሰርፕራይዝ ነው ያቆም እነሱ ራሳቸው ማሻአላ ቀልድ ነው እንጂ ሃይማኖት ማለት በሩን የመጣኝ እኔ ባሌ መጥቶኝ ማያቅ የሚሉ እናቶች ነበሩ ስግብግብ ስለሆነ እንጂ አንቺ ወለልሽ ካለሽ ሶስተኛ ልጅ ብታሳድጊ ምን ትሆኛለሽ ተሰጠው ለተሰጠው የሆነች ነገር ተሰጠው ደግሞ 5-6 ሚዲያ ሲዘግበው በጣም ደነግጣል አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን የቻናሌ ተከታታዮች እንዴት ናችሁ አልሐምዱሊላህ ረቢል ዓለሚን ለቤት ያድስ ይሆናችሁ ሀውለት እንዳለ ወይም ማዛ ነኝ ዛሬም እንደዚሁ ባዲስ በኔ መንገድ ፕሮግራሜ ባዲስ እንግዳ መጥቼላችኋለሁኝ ፕሮግራሙን በጣም እንደምትጠቀሙበት በጣም እንደምትወዱት እርግጠኛ ነኝ እስከ ፕሮግራሙ ፍጻሜ ላይክ ሼር ሰብስክራይብ ያደርጋችሁ ከኛ ጋር እንድትቆዩ በአክብሮት ተጋብዛለሁ ኡስታዝ በእውነት አክብረህ ጥያቄን ተቀብለህ የቤተሰቤ እንግዳ ስለሆንክ እጅግ በጣም አመሰግናለሁኝ ራስህን ለተመልካቾቻችን በደንብ አስተዋውቀልን ሰላም አለይኩም ወራህመቱላሂ ወበረካቱ ስሜ ኑሩ ቱርኪ ኑሩ ይባላል እሺ ኡስታዝ ኑሩ ቱርኪን ሁላችንም እንደምናውቀው በበጎ አድራጎት በየቲሞችን በመርዳት የተለያዩ ፋውንዴሽኖች ላይ በመሳተፍ በሁሌም የቅርብ ሰዎች ሲነግሩኝ ለሰዎች ሀያት መሳካት ለሰዎች የሚፈልጉትን ነገር ለማሳካት ሲኖር የሚኖር ሰው ነው ብለውኛልና በዚህ አጋጣሚ እጅግ በጣም እናመሰግናለን እንዳንተ አይነት ወንድሞች እንዲበዙልን ሁላችሁም በእያላችሁበት ዱአ እንድታደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁኝ በጣም አመሰግናለሁ ወደ መጀመሪያው ጥያቄ ስመጣ አስቷ ዛሬን ያንተን እንደዘየረ ያነሳሰኝ ከህፃናት ጋር ከወላጅ አልባ ህፃናት ጋር የምትሰራቸው ሰፊ ስራዎች አሉ ህብረተሰቡ እንደሚያቀው ከዛ አንፃር ካንተ ቤተሰቦቻችን ብዙ መልእክት ያገኛሉ በያስባለሁኝ ከልጆች መበተን ጋር ከትዳር መበተን ጋር እንዲሁም ደግሞ ከሰደቃ ጋር የተያዙትን እንዲሁም ተስፋ ለቆረጡ ፍራስትሬት ላደረጉ በህይወታቸው ውስጥ የተስፋን ነገር በደንብ ትነግራቸዋለህ በያስባለሁኝ ወደ መጀመሪያ ጥያቄ ስመጣ ደግነት ካላህ የሚሰጥ ቢሆንም ነገር ግን ካስተዳደጋችን ከናቶቻችን ከቤተሰባችን ምን ወስደው ነው በያስባለሁኝ ያንተን ያስተዳደግን ስለቤተሰቦች አንዳንድ ነገር ብትነግረን ደስ ይለኛል خير እንግዲህ እንደሚታወቀው እንግዲህ የዚህ አይነት ስራዎች በብዙ መልኩ ሰዎች አምሮቸው ላይ ተጽዕኖ ፈጥቆባቸው ነው እዚህ አይነት ስራዎች የሚሰሩት አብዛኛው ነው ወሌ የተለያዩ ስራዎች ቢሆንም ከነዛ መካከል ግን ትልቅ ቦታ ያለኝ በተለይ በየቲሞች ጉዳይ ነው እንደምታውቁት እንግዲህ ኳስ የሚጫወት ሰውና ኳስ የሚያይ ሰው አንድ አይደለም አዎ ኳስ የሚጫወት ሰው ለምን ጎሉን እንደሳተው እሱ ነው የሚያቀው እንዴት እንደተሰቃየ እንደሳተው እሱ ነው የሚያቀው ኳስ የሚያይ ሰው ግን ለምን አላገባውም ብሎ ይሳደባል ሸፋፋ ብሎ እስከመሳደብ ጋር ይችላልና የቲምነት የሚለው እኔ ዝም ብለ ስሜት ስለሰጠኝ ብቻም ሳይሆን ያደኩበትም ስለሆነ አባቴን በሰባት አመት ነው ያጣሁት አንድ ጻል ልጅ በጣም አባት የሚያስፈልገው እድሜ ማለት ነው በዛች በሰባት አመት ነውና ያጣሁት የነበረው አስተዳደግ እጅግ በጣም ከባድ ነበር ድንገታውን አንቺ ምን ያህል በታክሲ ተሳፍረሽ እንደመጣሽ ታውቂያለሽ በታክሲ መጣሽ ምን ያህል እንደደከመሽ ታውቂያለሽ እዚህ ለመድረስ እኛ ግን ከጎጃም ብረንዳ ስቴዲየም ድረስ 5 ብር የትምርት ቤት የሚከፍልልን አተን ያንን አሳልፈን ማስቲካ ባናና ጦር የሚባሉ አሁንም አሉ እነዚህ ማስቲካዎች እነዛን የምንሸጠው የነበረው ደብተርሽን የሚያይልሽ አባት የለም ወጭሽን የሚሸፍንልሽ አባት የለምና ያ አስተዳደግ ለወደፊት አላህ በህይወት ካኖረኝ እንደኔ ማንንም ማደግ የለበት የሚል ቃል አላህ ነው የገባው በልጅነት ልሜ ማለት ነው በዛ የተነሳ እንግዲህ እድገቴን ካደኩ በኋላ ወደ ትምርቴን ግራጁዌት ካደረኩኝ በኋላ በሃያቴ ላሳካው የምፈልገው በቃ ከቲምነት እስከ ዩኒቨርሲቲ ከቲምነት እስከ ትዳር ልጆችን ሚያዛለብን በሚል በዛ ሂደት ነውና የገባንበት ብዙ ሰዎች በቲም ጉዳይ ጨነቃሉ ምን ይላሉ ግን ሜዳው ላይ የነበረበት ሰው ያሚያክል ስሜቱን ሰማቻል ብዬ አልጠብቀም የሚታሰብም ስላልሆነ እኛ ግን ትንሽ ያው ፕሮግራሙን ላለመረበሽ እንጂ ከባድ ነው ያለፉት ሂደቶች የቲሞን በዛ ዘመን በጣም ከባድ ነው አሁን እንደውም ትንሽ የተሻለ ነው ሰው የቲም ምስኪን አረጋውያን የሚል ነገር
ጥሩ ይሰማል። በወጣቶች መታያቸው ኩላሊት በሽታ ሲያማት ገንዘብ ሰብስቦ መስጠት፣ የቲም ሲባል ማልበስ ማበጠጣት ምናምኑ የተሻለ ኢንቫይሮንመንት ነው እና ያለው እኔ አልሐምዱሊላህ ለአላህም ቃል በገባሁት መሰረት ብዙ ልጆቼ እነ ሴት ልጆችም አብዛኞቹ ዶክተር የሚሆኑ አሉ፣ ኢንጂነር የሚሆኑ አሉ። በዚህ እድሜ ማለት ነው ወደ ትዳር የገቡ ቁጥራቸው ተቆጥሮ የሚያልቅ አይደለም። ብቻ ብሄር ናቸው ሂደት አብዛኛው ጥሩ ትርፋማው ነገሮችን አገኘን ብዬ ተስፋ አደርጋለሁ። ያ ነገር እንግዲህ የእውነት ነበር ያዝናቸው የነበረው። እንግዲህ ድንገት ያው አላህ የው መልቅያማ ነገሩ ተቀባይነት አለው የለውም እሱ ጋር እንዳለ ሆኖ ነው እንጂ እኔ አንዳንዴ የተሰሩ ስራዎችን ስለካቸውና ሰዎች ደግሞ እዚህ ግባ የማይባል በፌስታል ምግብ ሰጠው፣ ልብስ ሰጠው፣ የሆነች ነገር ሰጠው ደግሞ 5-6 ሚዲያ ሲዘግበው በጣም ደነግጣለሁ። ምክንያቱም እኛ ጋር የምንሰራው እጅግ በጣም ትልቅ ስራ ነው። ምክንያቱም እንዲበረቱ በሰደቃ እንዲበረቱ እኛ አድርገን አናውቅም። እኛ ወደ ሰውኛ የሚቀየሩበት ምክንያቱም ኢስላም ከመቀበልም በላይ መስጠትን ስለሆነ ወደ መስጠት የሚሄዱበትን ሂደት ማመቻቸት ነው እና አልሐምዱሊላህ በአብዛኛው ወደ ስራ ወደ ትምህርታቸው እንዲሄዱ ዲፕሎማቸውን ወደ ዲግሪ ዲግሪያቸውን ወደ ማስተር እንዲሄዱ እንዲሁም ደግሞ አላሁ ፈቋ ትምህርቷንም አልሳካም ቢሳካላትም አንድ ሴት ልጅ ውበቷ ትልቁ ትዳር ነው እና በትዳር ላይ ጥሩ የገጠማቸው አለና እንደኔ አይነት እድገት ያደጉ ሰዎች ስለ የቲም አይወራላቸው ሜዳው ላይ ስለነበሩ የእኛ እንግዲህ ያው ያ ሰዓት እንግዲህ 1981 ነው እንግዲህ አባት የሞተው የጨለማው ዘመን ብል ማንም የሚያስታውስሽ የለም፣ ማንም የሚያይልሽ የለም። ድንገት አንዳንዴም ሁለት አይነት ጫማ የምትለብሽበት ጊዜ ነበረ። አሁን ግን የእኛን ሳየው በጣም የሚገርም ነው። አሁን እኔ እንኳን በአሁን ሰዓት አንቺም እኔም ድንገት ልጅ ሊኖረን ይችላል። ስለ ልጆቻችን የኢድ ልብስ በአሁን ሰዓት እያወራን አይመስለኝም። ገና ነው የሚታሰብ አይደለም። እኛ ግን ከወር በፊት ነው 271 የቲሞችን ሱፍ ነው ዘንድሮ የሚለበስላቸው። ሰርፕራይዝ ነው ያቆም እነሱ ራሳቸው ለሁላቸውም ወደ 300 ምናምን ሺህ ብር ተደርጎ ሰርፕራይዝ እንዲሆኑ ነው። እንግዲህ ለምንድን ነው ከተባለ የእኔ ልጆች አባት አላቸው። የቲም ግን እኔንም አንቺንም እሱንም አባት አድርጓል። ከእኔ ልጆች የበለጠ መልበስ ያለባቸው ማማር ያለባቸው ማን ናቸው ከተባለ አባታቸው የሞቱ ልጆች ናቸው። ምክንያቱም የምድራችን ታላቁ ሞዴል ነቢዩ ዓለይሂ ሰላቱ ወሰላም ኢድን የሚያክል ትልቅ በዓል ከየቲም ጋር ነበር የሚያሳልፉት የነበረው። ዛሬ የትኛው የቀበሌ ሊቀመንበር ነው ከየቲም ጋር የሚያሳልፈው? የትኛው ነው ከንቲባ የሚያሳልፈው? ድንገት በዚህ ዘመን ጥሩ ነገር አይተናል። ዶክተር አብይ አህመድም እንደው ስራህን አይቼ ነው እንጂ የፈለግኩ አንተ እንዳልፈለከኝ አውቃለሁ ብለው ነው መጥቶ የዘየሩን። መጥቶ ስራችንም ያዩት የዛሬ ዓመት የማይጠበቅ ነገር ነው ያዩት ብለው ነው እና ድንገት አንዳንድ ያው ዩቲዩብ እና ፌስቡክ ሳይ ልጅ ማየት አለብኝ ብዬ ነው መጥቼ ያየሁ ብለው ነው እንትን ያሉት። ስለዚህ አንቺ ብትደበቂም አላህ መልካም ስራሽ ያጋለጥሻል። እኛ ግን የነክል ለመታየት ምናምን ብዙም እንትን አንልም። አንደኛ እንዳይሳቀቅም ሰው እንትን ትያለሽ። ምክንያቱም ሰው ስትረጅም ጥንቃቄ የሚያስፈልግ ነገር አለ። ሜይ ቢ ወደ በኋላ የምናወራው ነገሮች ካሉ እናያቸዋለን። አጠቃላይ ብቻ ሂደቱ ያ ስለነበረ አልሐምዱሊላህ ለብዙዎች እንባ መጥረግ አላህ ሰበብ አድርጎናል እላለሁ። ሌሎቹም ያው ሞዴል ሆነው አሉ። በተለይ ደግሞ የቲምነት እንዲታሰብ የተደረገው እስር ቤት እያለሁ ሚያዝያ 11 2009 የቲምነት የሚባል ያው ፖሊስን እየተሸሸግን እንትን እያለ መጽሐፍ አሳትሜ ነበርና ከወጣ በኋላ ነው ያሳተምኩትና እዛው ነው ግን ኦልሬዲ መጽሐፍቱ ያለቀው። ይህ መጽሐፍ በደንብ አድርጎ ገበያ ላይ ስለወጣ አብዛኛው ሰው ስለ የቲም በደንብ መጨነቅ ማሰብ አባታቸው ስለሞተባቸው ልጆች መጨነቅ ማሰብ ጀምረዋል። ምክንያቱም መጽሐፉ አብዛኛው የሚያወራው የቲም ብቻም ሳይሆን አርመላ የሆነች ባሏ የሞተባት ሴት ደግሞ ምን ያህል እንደምትጎዳ ስለሷም ነካ ነካ አድርጌው ነበር እና በትንሹ ይህን ይመስላል። እሺ ስታዝ፣ ሌላ ከዚህ ጋር ላይዤ የምጠይቅ ጥያቄ፣ ለመጀመሪያ ጊዜ አንተ ወደዚህ ስራ ስትገባ ቃል በገባኸው መሰረት በምን እንደሆነ ታስታውሳለህ? የመጀመሪያውን ጊዜ ወይ ያጋጠመህ ታሪክ ወይ የነበረው ገጠመኝ ቀጥታ ወደ አላማህ እንድትመጣ ያደረገህን ቅጽበት። ያው እኔ ወደዚህ ስራ እንድገባ ያደረገኝ ትምህርት ቤት ተባረርኩኝ። የተባረርኩት ለምንድን ነው? 5 ብር የሚከፍልልኝ አጥቼ የትምህርት ቤቱ ላይፍ በጣም ቁስል ነው የሆነኝ። ለእኔ 5 ብር የሚከፍል አጣ። አንድ ሳምንት ትምህርት አልገባውም። አንድ ሳምንት ማስቲካ ማዞር አለብኝ። ሁለተኛው ሳምንት ላይ 5 ብሩ ሰብስቤ መጣሁ። ቡና ጊዮርጊስ የሚጫወቱ ጊዜ ላይ በዛ ሰዓት የሚሸጡ የተለያዩ ነገሮች አሉና ያን ሽጬ ሳምንት ሙሉ ሽጬ ሁለተኛው ሳምንት አደረግኩኝ። የዛን ጊዜ ተረበሽኩኝ። ማለት ትንሽ እንደ ድንገት ፈጣን ነኝ በጣም
የልጅ አሁን በሰባት አመት ሰውራሽ ውሸት ይመስላል ግን ከቤተሰብም ፈጣን የሚባል ሰው አለ ከአካባቢም በጣም ፈጣን የሚባል አለ አንዳንዱም 19ም 49 ነው አሁንም ደግሞ ምንም የማይገባውም ሰው ሊኖር ይችላልና በዛን ሰዓት ይሄ ነገር መነሻ ስላደረገኝ ቶሎ መጨነቀው ነው ቶሎ ማስተሬን ይዛለው ዲግሪን ሳይሆን ቶሎ አድጌ እንዴት የቲምን ይዛለው የሚለው ያቺ ጋሽ ታደሰ የሚባሉ የትምህርት ቤት ርዕሰ መምህራችን በአምስት ብር ሲያባርሩኝ እቺ ነገር ለእንትኔ መነሻው ነኛለች አምስት ብር ታሪክ ስለነበራት የዛን ጊዜ ከቱም ወላጆች 5 ሳንቲም እና 1 ብር ተጨመረ ሲባል ከትምህርት ቤት ርዕሰ መምህር የሚደባደቡበት ጊዜ የነበረ ወቅት ነበርና ያቺ አምስት ብር መነሻው ነኛለች እንደ ድንገት ስለዚህ እኛ ደግሞ ዛሬ ስናየው 1000 ብር ነው የሚከፈልላቸው 5000 ብር የሚከፈልላቸው እነዚህ ቲሞችና ያቺ ግን ለዚህ መነሻ ስራዬ ትልቅ አስተዋጽኦ አድርጋለች። እንደው በአሁን ላይ ስናይ የቲሞችን አንተ የበልጥ ቀርበክ በደንብ ታቃቸዋለህ ስለነሱ የሚሰማቸውን ስሜት ያለውን ፊሊንግ አንተ የሚያሳለፍከው ነው እንደነገርከኝ በደንብ ትነግረናለህ ግን አሁን ላይ ስናይ እስቷዝ አብዛኛውን ልጅ የቲም እየሆነ ያለው አባቱ ሞቶበት ወይ እናቱ ሞቶበት ሳይሆን በተሰናከሉ ትዳሮች አባት ልጁን ጥሎ ይሄዳል ባልና ሚስት መስማማት አቅቷቸው ልጆችን ትተው ይበታተናሉ እና እስኪ ስለ ትዳር ሰዎች አሁን ለማግባትም ማግባት አለብኝ ብቻ ብለው የተዘጋጁትም ሰዎች ይሄን ነገር አውቃችሁ ብገቡ ለመበተንም ልጆች ወልደው ቤተሰብ መስርተው ለመበተንም ጫፍ ላይ ያሉ ሰዎች ይሄን ነገር ከመወሰናችሁ በፊት ይሄን ነገር ብታቁ ብለህ የትዳርም ኤክስፒሪንስህን ማስተላለፍም ያለብንን ነገር በዚሁ ንገርልን እንግዲህ ያው ወደ ቲሙም ወደ ትዳሩም ነው መንገበው እኔ እንደውም አንዳንዴ የቲም ሆነ የሆኖ አባቱ የሞተበት ልጅ ይቆርጥለታል ከባዱ እንደውም ሳይኮሎጂካል እናትና አባት ተለያይተው ወደ አባዬ ልሂድ ወደ እማዬ እያለ የሚያድግ ልጅ ይጎዳል ሳይኮሎጂካል ጉዳቱ ከፍተኛ ነው አንዳንዴም በአንዳንድ ወንድሞቻችን ሳይኮሎጂካል ላይ ያሉ ልጆች የዚህ አይነት ልጆች የሚጎዱ ትምህርቱ ላይ ይገባቸው ከቱም እሱም ይፈልገዋል እሷም ትፈልጋቸዋለች እኔ አጠቃላይ ይሄ ከፍተኛ መማማር የሚያስፈልገን ነገር ስለሆነ ብዙም ባላነሳው ግን እንደ መሰረት መሆን ያለበት አንቺም መሰል እህቶችሽ ሊከፍቱ የሚገቡ መሰረታዊ ነገር ምንድነው ሰው ከጋብቻ በፊት ጋብቻን በደንብ ስዕሉ መረዳት አለበት ሁሌ የኔ አይኔ የኔ አበባ የኔ ቆንጆ ይያለ አይኖርም እዚህ ምድር ላይ መጣላት አለ መጎሻሸም አለ መጋጨት አለ መራራቅ አለ ሽማግሌ መግባት አለ አንድ ነገር ከባድ የሚሆነው ምን ሲሆን ነው እኛ ላይ ብቻ ሲከሰት ነው ትዳር ቤት እኔም ቤት ተባለ አንቺም ቤት ተባለ እዚህ ምድር ላይ ስካለ ድረስ ሰዎች ይጣላሉ ገዝ ግን ለዛ ለትዳር ትልቁ አስተዋጽኦ የሚያደርገው አንድ ኢንዶኔዥያ ሀጅ ላይ አግኝቼው ነበር እኛ ሙስሊሞች ከኢትዮጵያ ስንመጣ 4000 አካባቢ ሆነን ድምጻችን በጣም አዛኑ ምናደርገው አልኩት እናንተ ግን ሳይያችሁ ደግሞ 120000 አካባቢ ናችሁ ድምጻችሁ አይሰማም እንኳን ድምጻችሁ ሲልሰማ እንደዚህም ቀና ብላችሁ አትተም እንዴ ነው የምትሄዱት አልኩት ምንድነው ይሄ ነገር ብየው አናገርኩት ሀጅርኩን ግዜ ስለው ምን አለኝ እኛ ሀጅ ለማድረግ ስንነሳ ከስድስት ወር በፊት ተመዝግበን ስልጣና ሳይሰጠን አይፈቀድልንም አለ ሁለተኛ በዚሁ ምን አለን አንድ ወንድ አንድን ሴትን ማጨት ወይም ደግሞ ለኒካ ለትዳር መፈለግ አይችልም ስድስት ወር ስልጣና ሳይሰጠው ልክ ስድስት ወር ስልጣና ተሰጥቶት የምስክር ወረቀት ሲሰጠው የዛን ጊዜ ሴትን ማጨት ይጀምራል ማግባት የፈለጋት ሴት ማናገር ይችላል ያን ወረቀት ተይዞ ነው ሽማግሌ የሚቀርበው በቃ ይሄ ልጅ ምንድነው የሚባለው ፕሮሞትድ ሆኗል አልፏል በቃ ለትዳሩ ተብሎ ትሬኒንግ ተሰጥቷል አለ ወይ የለም በቃ ያቺ ልጅ ቆንጆ ናት አባቷ ደና ነው እቺ ይሄ ልጅ ቆንጆ ነው አባቱ ደና ነው ከመባባል ውጪ ትዳርን በደንብ ስልጠና የሚሰጥ አካል እንደ ሀገራችን የለም ልክ አንድ ሰው ዲግሪ ለማድረግና ማስተር ለማድረግ ፒኤች ለማድረግ ብዙ ብር ይከፍላል ተከፍሎ ቢከፈት ያዋጣናል ተከፍሎ ደና ሞዴል የሆኑ ሰዎች ትምህርቱ በደንብ ያስፈልጋቸዋልና እኔ በዚህ ሂደት ያሉ እህቶቼና ወንድሞቻችን ለዚህ ነው ኮትዳር ከባድ ባይሆን ኖሮ አንድ ሰው ሚስቱን ለቀልድ እንኳን ፈትቼሻለሁ ብሎ ተፈቷታል መቀለድ ስለማይፈቀድ በዚህ ጉዳይ ሲሪየስ ቤት ስለሆነ ከዚህ አንፃር ምንድነው በዚህ ሂደት ላይ ያሉ ወንድሞቼና እህቶቻችን የቲም የሚለውማ አንዴ በቃ እኔም አንቺም ለየቲም አጋጅ ስለሆነ ቆመናል ያ ልጅ አባቱ በህይወታል እናቱም በህይወታል በምን ሳይኮሎጂካል ነው የምትቀርበው ከተባለ ባለ ትክክለኛ የሚዋጥ መዳኒት እናትና አባቱ ይያሉ የማይዋጥ መዳኒት እኔና አንቺ ብንሆነ መፍትሄ ያገኝ መፍትሄዎቹ ያቺ እናትና ያ አባት ነው እነዚህ ሰዎች ደግሞ ቢያንስ ኖረዋሉ ወልደዋሉ ለዚህ ደርሰዋሉ ልጆችን ደግሞ መስዋዕትነት ይከፈልባቸዋል ለእንደዛ ለመከፈል ደግሞ
ጠላትነቱ ቀርቶ ተዳሩ ላይ ቀጥል ይችላል። ይሄ በሰላም ቢያንስ እንኳን እናታችሁን አክብሩ፣ አባታችሁን አክብሩ። የኔ ነው ሱጥም ከናንተ ጋር አይገናኝም። እኔንም በእንደዚህ እሱን በሚል ልካውን የኢትዮጵያ ተዳር ጠብ ምናየው ሪቬንጅ ነው። አዎ ማይተዋወቁ ባልና ሚስት ነው የሚመስሉት። በጣም ከብተሻል። በብዙ ህርቅ ስትሄጂ አይኑን ላፈር ነው። ቢያንስ ግን አንድ ቀን እኮ ተቃቅፎ ተኝቷል። ወደ እውነታው ስንሄድ አንድ ቀን ምጥ ላይ አግዟታል። አንድ ቀን ምጥ ላይ ያሳለፈችው ቀላል አይደለም። በእንደዚህ መቆጣጠር ስላለ እንደማንተዋወቅ መሆን አያስፈልግም። ምክንያቱም ሚስት ምንጊዜም በባሏ የምትፈልገው ነገር አይሳካላትም፣ ባልም በሚስቱ አይሳካለትም። ቢሳካማ የሰው ልጅ ጀነትን አይከጅልም ነበር። ሙሉ ነገር ያለው ጀነት ነው። ገብቶሻል? አንዳንዴ ኳሊቲ ሆነሽለት የሚፈልገውን ነገር አድርገሽለት ብዙ ነገር ተዘጋጅተሽ ይህን አረጋለሁ አስደስተዋለሁ ስትይ እሱ ጋር ዜሮ ሊሆን ይችላል። በተቃራኒ እሷ ጋርም ዜሮ ሊሆን ይችላል። ሰውኛ ነው፣ ሊፈጠር ይችላል። ይህን ሰፋ ያለ ነገር በደንብ ብስል ባለመልኩ ማወቅ ያስፈልጋል። እኔ እንደውም ስልጠና ቤት እንደው ባይከፈት እንኮ እንደ የመጨረሻ ምን ትመክራለህ ብትይ፣ የኔና ያንቺ እናት እኮ ለትዳር ጎበዝ ናቸው። እናቶቻችን ያሳለፉት ትዳር አሊፍ አያውቁ፣ ኤቢሲዲ አያውቁ፣ ሀሁ አያውቁ፣ ግን መፍታት ነውር እንደሆነ በደንብ ያውቃሉ። አባትም መፍታት ነውር እንደሆነ በደንብ ያውቃል። እንኳን መፍታት ይቀርና ማምሸት ነውር እንደሆነ ያውቃሉ። አይደል እንዴ? ያ ራሱ ለእኛ እኮ ትምህርት ነው። ተመታ እናት ልጆቼ እንዲያድጉ መከፈል የሚገባውን ሁሉ ከፍላሉ ብላ እናት እኮ በሩን የመታኝ እኔ ባሌ መቶኝ የማያውቅም የሚሉ እናቶች ነበሩ። እነዚህ ሰዎች ስልጠና ወስዶ ነው አይደለም? እንደው በአሁን ሰዓት ካለው እንደው የአላህ ፍራቻ ኖሯቸውን ብትይ አይደለም። የነበረው ባህሉ ከባድ አስተዋጽኦ ነው ያደረገላቸው። ያን ማጥናት አንዱ ሂደት ነው። እኒያውም ብዙ መድረሳ ሴቶች ሳገኛቸው በተቻለ መጠን ስትታጩ ለማግባት ስታስቡ ከእናታችሁ ጋር ውሎ አብዙ ነው የምላቸው። ብዙ ትምህርት ከእናታችሁ ማግኘት ይችላሉ። ጀግና እናት እኮ ልጇ ተጣልታ ስትመጣ እኮ ሂጂ ወደ ቤት እዚህ አታድሪም ነው የምትላት። ጀግና እናት ማጆሪቱ ደግሞ እንደዛ ናቸው። አባቶችም እንደዛ ናቸው። ይህን ለማድረግ ብቻል ትልቁ ስልጠና ቢኖር፣ ምክንያቱም ትዳር ነገ የሚቀጥል ነገር ነው። መቆምም ያለበት አይደለም፣ ሊበረታታ የሚገባ ነገር ነው። ሁሉም እንግዲህ እየተተካካ ዱንያ ለቆ ነው የሚሄደው እና ይሄ እንደ ትልቅ ነገር ቢሰራ የመጨረሻው ግን ቢያንስ ልናገባ ያሰብን ልታገባ ያሰበች ሊያገባ ያሰበ ሰው ከአባቱ ትምህርት ቢማር ከእናቱ ትምህርት ቢማር እንደው አባቴ ምን ትለኛለህ በዚህ ጉዳይ ላይ የሚል ነው እንጂ ስሜትን ብቻ የሚወስደው ከሆነ ሜይ ቢ ኢምንት ነገር ናት፣ ትንሿ ክፍል ናት ማለት ይቻላል። መኗኗር፣ አብሮ መጠጣት፣ አብሮ መተኛት፣ ለቅሶ፣ ሰርጉ ምን ተቆጥሮ ያልቃል? ትዳር ተቆጥሮ የሚያልቅ አይደለም። ካገባችና ካገባ ጀምሮ ከሱ የበለጠ የሚያውቃት የሚተዋወቁ ሰው የለም። ትልቁ የሚተዋወቁ አካል ናቸውና እነዚህ ሰዎች ቢፈጠር፣ በአብዛኛው ደግሞ ልክ ዛሬ ዳቦ ቤት ለመክፈት አንደኛ እንደሆነ ሰው ሁሉ የተማሩ አካሎች ደግሞ በተለይ በትዳራቸው ጥሩ ሞዴል የሆኑ ሰዎች የዚህ አይነት ዝግጅት ቢዘጋጁ ጥሩ ነው። ምክንያቱም መፈታት የቲምነትን ከሚያበዛብን አንዱ ነው። መፋታት በተበዛ ቁጥር ጎዳና እንዳለ ብዙ ልጆች ይወጣሉ። ከአንተም ከአንቺም ጭቅጭቅ ብለው እዛው አስፋልት ላይ ብንተኛ ይሻላል የሚሉ ስለሚኖሩ እኔ በመመካከር የማይፈታ የለም። ፈረንጆች እኮ ከዝንጀሮ ተግባብቶ መኝታ ቤት እያዘጋጁለት ከመግባባታቸው የተነሳ ለምንድን ቁጭ ብለን ማንግባባ? መግባባት ደግሞ ካልተቻለ ለመግባባትም መግባባት አለ። ላልተግባባነው ነገር መግባባት አለ። በሰላም እህትነቱ ይቀጥል። የግድ አንድ እህቴን በሰላም ለመኖር እሷ የትዳር አጋሪ መሆን የለባትም። ቢያንስ በዛ ሂደት እንኳን ቢኬድ አልሐምዱሊላህ፣ አባቴና እናቴ እንኳን ቢጣሉም የሚያሳዩት ፍቅር ግን ጥሩ ነው። በሰላም ልጆቹ አደጉ አላደጉ? አደጉ። አንዳንድ ጥሩ አሉ፣ ይገናኛሉ። ምን ይላሉ? የትዳር ጉዳይ የለም። ልጆቹን ለማሳደግ ግን ሁለቱም እኩል ናቸው። እሷም ትዳሯ ላይ ያለች፣ እሱም ትዳሯ ላይ ይኖራሉ፣ ባሉበት ይሆናሉ። በዚህ ሂደት ቢሆን ጥሩ ነው የሚል ሀሳብ ያለኝ። እስቷዝ እስኪ መስጠት የመስጠት ትሩፋቱ ካላህ የምናገኘው ቀጣይም ረመዳን ነው እንሻአላ ና የመስጠት ትሩፋቱን የመስጠት የሚሰጠውም ሰው ያለው ስሜት ተቀባዩም ላይ የሚያመጣውን ነገር በደንብ ከንትንም አንጻር ንገረን። ስሜቱ ይጋባል። አንዳንዴ ሰው ሲሰጥ የሚገኘውን የጀነትንም ኒዕማ የዱንያንም እርካታ ሲያቅ ለመስጠት ይበረታታል። ያው ይሄ መስጠት የሚባለው ነገር አንድ ሰው ለሚስቱ ስጦታ ሲሰጥ እንጂ የሚደሰተው ለራሱ ሲገዛ እኮ አይደሰትም። አንድ ሰው ለሚስኪን ሲሰጥ እንጂ የሚደሰተው ለራሱ አስቤዛ ይዞ ሲገባ አይደሰትም። ምክንያቱም እዛ ጋር የምታየው ሳቅ አለ፣ ደስታ አለ፣ ያላሰቡት ነገር ነው ያለው እና እንደ ሰውኛ እንደ አኼራ ሰማይ ቤት የሚለው ይቅርና እንደ ሰውኛ እንኳን ስታስቢው የሚሰጠው ደስታ ቀላል አይደለም። እኔ የዛሬ ዓመትን ልብስ ስናለብሳቸው የቲሞች አንድ እናቴ ምናለች፣ ወላሂ ኑሮ ባለቤቴም በህይወት እያለ የዚህ አይነት ልብስ አለበሱም አለች።
የደስታ ለቅሶ ነው ያለቀሰችው በጣም ከመደሰቷ የተነሳ። ስለዚህ እንደ መስጠት ሰው ደስታ ፈልጎ ስፔን ሄዶ እግር ኳስ አይቶ ይመጣል፣ ለንደን ሄዶ እግር ኳስ አይቶ ይመጣል። በጣም ብዙ ከፍተኛ ዶላር ነው የሚጨርሰው፣ ከፍተኛ ወጪ ነው የሚጨርሰው። ሜቢ እንግዲህ የአንድ ቤትን ህይወት የሚገነባ ይሆናል። እሱ ቴሌቪዥን ማየት የሚችልበት አቅም ነበረው። ነገር ግን ለዚህ ሊያወጡ ይችላሉ፣ የሆነ ቦታ እንትን ሊሉ ይችላሉ። ለዚህ ነው የዓለም ገንዘብ መመጣጠን ስላልቻለ ድህነቱ እየቀጠለ እንጂ እየጨመረ ሄደ። ምክንያቱም ጥቂት ሰዎች እንደሚባለው እንግዲህ ጥናቱን እርግጠኛ ባላቅም የዓለም 92% ሀብትን የያዙት 1446 ሰዎች ናቸው ተብለዋል። ስለዚህ በቅኝት ያልተገዛ ህዝብ የለም ማለት ነው። ዘመናዊ ቅኝ ግዛት ተይዘናል ማለት ነው። ምንጊዜም እንደ አፍሪካ እንደኛ ሁሌ ሰደቃያቸውን ተቀባይ እንድንሆን ነው የሚፈልጉትና የዚህ እንግዲህ ተቃራኒ ኢስላም ያዘዘውን ከሄደ ሰዎች እንግዲህ እንደ መስጠት የሚያስደስታቸው የለም። ምክንያቱም መስጠት ማመን ያለበት አንድ ሰው እንኳን የሚቆጥረው አቢሲኒያ ያለው ዳሽን ያለው ኢትዮጵያ ንግድ ባንክ ያለው ገንዘብ ይቀርና የተፈጨውን ጤፍ እኮ አይበላም ሰው። እውነታውን ስንሄድ ማን ጤፉን ጨርሶ የሞተ? ወደ እውነታው ስንሄድ ማንም የለ። ዓለም ላይ ሞዴል ከሆኑ ሰዎች መካከል ለምሳሌ አውስትራሊያዊ አሊ በናት ይባላል። በጣም ሀብታም ነው፣ በጣም ለጋሽ ነው። በ36 ዓመቱ በካንሰር ነው የሞተው። የሚገርም ታሪክ ሰርቷል። በዛች እድሜ አስገራሚ እድሜው፣ ብዙ ደንሽ ያለው፣ ብዙ ጨፍር ያለው፣ ብዙ ንብረቶች አግኝቻለሁ። ነገር ግን ደስታ ያገኘሁት ማላዊ ታንዛኒያ ገብቼ ለቲሞች የሰራሁት 250 ቤቶች የቆፈርኩት ጉድጓድ ውሃዎች ሊያገባ ወጣት አስቦ ገንዘብ አጥሮት የዳርኩት እነዚህን ሳገኝ ከዚህ የበለጠ ደስታ የለም። ማለት በቃ ጀነትን ገዝቷት ነው የሄደው። መጨረሻ የተገናኘበትን አላህ ይወቀው፣ አላህ ይርሐመው። እና እኔ እሱን ሳየው በቃ ገና ምንም እንዳልሰራው የማየው ወጣት ነው። እድሜው ስታዩ የሚያጓጓ ነው። በእስልምና ታሪክ ደግሞ መስጠትን በደንብ ካስተማረው አንዱ ስታየው አራተኛ አምስተኛ ኸሊፋ ተብሎ የሚጠራው ዑመር ኢብኑ አብዱልዓዚዝ ነው። የሚገርመው 2 ዓመት ከ8 ወር ነው መዲናን የመራው። በጣም ታላቅ ሰው ነው፣ በጣም ታላቅ ሰው ነው። በሱ ጊዜ የተከሰቱት ነገሮች በጣም አስገራሚ ነው። ወታደሮቹ መጡ፣ ምንድን ያሉት? ያ ዑመር አሉት፣ ወጣቶችን ዳሩ ብለን ድረን ጨረስናል። ዳሩ አልከን ድረን ጨረስ፣ ለየቲሞች ቤቱ ስሩ አልከን ሰርተን ጨረስ። ይህ ምድር ምን እናርገዋል? የሚቀበል ዘካ ጠፋ። እሱ ራሱ ተጨነቀና አላህ ፊት እንዳልጠየቅ አላቸው። አላህ ፊት እንዳልጠየቅ እህል ግዙና ተራራ ላይ በትኑት፣ ከዛ አዋፎች መጡ ይብሉት። አንድ ዘካ የሚቀበል ሰው ጠፋ። ምን ሰው ብቻ ይቀርና በግና አንበሳ በታሪክ አብሮ መዋል የጀመሩት በዑመር ኢብኑል አብዱልዓዚዝ ጊዜ ነበር። በጀት ነበራቸው፣ በጎቹ አንበሶቹ በጀት ነበራቸው። ከዛ የሆነ የገጠር ሰው አንድ ቀን አንበሳ በግን ሲበላየና ይሄ ነገር እንዴት ነው? ዑመር ሞቷል መሰለኝ፣ ከተማ ላይ መሄድ አለብኝ አለ። ከተማው ላይ ሲሄድ ከተማው ቀውጥ ይሆናል። መዲና ምንድን ነው? ሞቷል ዑመር። ለዚህ ነው አያቸዋል። ለምን በጉም በጀት ቆምበት፣ አንበሳውም በጀት ቆምበት መበላላት ጀመሩ። መስጠትን በደንብ አድርጎ በቃ ሰው ሌቭል ዘካል የትንስት ብሎ ሰው ተቸገረ፣ ለማን መስጠት አልቻለ። አሁን አንቺ የጠየቅሽኝ እኮ ሰደቃ ነው። ዘካ ያው በረመዳን ቡስ ያወጣል። የትኛው ወንድማችን ነው ቢያንስ አጋጅተን አንድ እኮ ቪትስ ገዝተናው መስጠት ያለብን? ዘካ ለዚህ ነው የመጣው። አንድ ያሪስ ገዝተው ነው እንጂ መስጠት ያለበት። በርቱ፣ ተሰባሰቡ 200 ናችሁ ብሎ መስጠት ይሄ የጉራ ሰደቃ ነው። አንደኛ ምን አገባህና ነው አንተ አሰልፈ መስጠው? ማን ፈቀደልህ? ሀገር ውስጥ ገቢ እኮ አፍንጫን ይዞ ነው የሚቀበለው። እምቢ ካለ ቂሊንጥ ይወርዳታል አይደል? አዎ። ዘካም ደግሞ ሲሰጥ እሱ ባለው አይደለም፣ አላህ ባለው ነው መስጠት ያለበት። አላህ በሚፈልገው መልኩ ነው። ሀገር ውስጥ ገቢ እኮ ብሩ ሰጠን አስፋልት ማሰሩ ከሆነ አሳያቸዋለሁ ትያለሽ እንዴ? አይመለከትሽም፣ ከፍለሽ መውጣት ይችላል። ዘካ ግን አሁን የዘካ ወቅት ነው አሁን ያለ ነው። አብዛኛው ወንድሞቻችን ዘካ ሂሳባቸው የሚሰሩበት አንድ ሰው ማደን አለባቸው። ትዳር ፈልጎ ስንት ቁጭ ያለ ወጣታል። የአንድ ዓመት የቤት ወጪ ብትሰጪው አያገባም? ያገባል። የቤት እቃዎችን ብትሞይለት አያገባም? ያገባል። ለዚህ ነበር ዘካ የመጣው። አሁን እኮ ማሸማቀቂያ ነው። አንዳንዱን ጉራ ነው። በእኛ ዘካ እኮ አሳበጥ ነው የልጅን ይልሻል። በእኛ ዘካ እኮ ቀን አረግ ነው፣ በእኛ ሰደቃ ይልሻል። ማነህና ነው አንተ? ማን ፈቀደልህ የለ መስጠት? ምክንያቱም አገር ውስጥ ገቢ ሂሳብ አንቺ ስለምትሰሪ አንቺ በሰራሹ መልኩ ግብር እኮ አይቀበልሽም። ይቀበልሽ አይቀበል የውጭ ኦዲት አለ፣ እሱ አጣርቶ የሚሰጠው። አላህ አለብን በዚህ ገንዘብ። እኛውም በዚህ አደራ እንደው ማስታወስሽ፣ ሀደሬዎች ጎበዝ ናቸው። ሀደሬ ብዙ ጊዜ ምስኪን ትሰሚያለሽ? አላቅም።
ያደረ ለማኝ ሰምተሽ ተቀበል አላቅ ወዲያው ዋሽቶ ሲያደርጉታል ማሻአላ ለዘራቹን ያደረጉት ያላደረጉት እሱ አላህ ይወቀው ያላቅ ግን ኳሊቲ ስራ ነው ስታስብ ያንዳንዳቸው አምስት ነጋዴዎች አንድ ሰው እኮ ዘካ ሰብስቦ በቃ ራይድ ስራ አንድ መኪና ገዝተናል በትዩ ይልጃ ይሰጥም ይዛሬመት ይሰጣል ማሻአላ ዘካም ይመጣው ሰደቃም ይመጣው እኮ በርቱ ተሰለፉ ሊባል አይደለም አንዳንድ ቦታ የሚያስቀኝ ነገር መንገጥሞኛል መሰለሽ ሱቅ 2092 ላይ ተሰራ አንድ ሰው መጥቶ መዝግቡኝ ይላቸዋል ሞልቷል ይሉታል መዝግቡኝ ይላቸዋል ሞልቷል ሲሉት ሶዮ ትንሽ የሚያዝናና ሰው ነበርና አረ የሞተም ካለ ይልኝ ሱብሃንአላህ ስለተለመደ እንደውስ እየተሰጠን ያለኝ ነው ምን ይለበት እኔና አንቺ ዛሬ እንደምንቆም አይደለም ነገ ሚሊዮነር ነው እንችላለን ወይም ከኒስትሮ በታችም ትሆን ይችላል ያን ማጣራት አለብሽ መጀመሪያ ዘካ ለማን ነው የመጣው አይ የዛሬ አመት ደሃ 5 አመት ነው 10 አመት ነው መከፋት የለበትም አላህ ነው እንዳይከፋ እንጂ መጠየቅ ያለብን እኛ ሙስሊሞች እኮ እንደ እስልምናችን እንኳን እስላም አይደለም ክርስቲያን ሮቦት ቢሞት ተጠያቂ ነው አንድ ክርስቲያን ሮቦት ቢሞት ተጠያቂ ለምን ነው የሚሮቦ ስለመስለሙ ስለአለመስለሙ ክርስቲያን ነው እስላም ነው አይመለከተንም በአላህ እጅ ነው ያለው መስለም አለመስለም በአላህ እጅ ነው አንድ ክርስቲያን አካል ሮቦት ቢሞት ተጠያቂ ነው አንድ ክርስቲያን ሊሞት ደግሞ ህይወቱን ቢያድነው ያለም ህዝቡ ነው ሁሉ እንዳዳነ ነው የሚቆጠረው ይሄ እስልምናችን ያስተምራል ቁርአን መመሪያችን ከዚህ አንጻር ይሄን ደስታ የትም አያገኙት ሰዎች ሊደንሱ ይችላሉ አዎ ምሽት ቤት ሊያመሹ ይችላሉ 24 ሰዓት ፊልም ይያዩ ሞባይል ሊጎረጉሩ ይችላሉ ፊልም ይል والله ደስታ ነው ያገኙት አላህ ወነተኛ ተናጋሪ እንደ መስጠት ያኔ እንጃ እኔ ገንዘብ እንደመጡ አንድ ሰው ከመይሰጠኝ የቲሞችን ሲያልብስ የሚሰማኝ ደስታ አቋል እንደውም የበለጠ ምኞትም እንድነው ብትይ መልካም ስራ የሚሰራ ሰው ከመይመጣብኝ እኔው ራሴ ቆንጆ ገንዘብ አግኝቼ ነው ብሸፈነው ደስ ይለኛል ስግብግብ ስለሆነ እንጂ አንቺ ወለልሽ ካለሽ ሶስተኛ ልጅ ብታሳድጊ ምን ትሆኛለሽ ስግብግብ ስለሆነ አንድ አንድ እኮ ብንካፈል ማን ዳሃል እንደው እነታው ምን እኔም ይል ግን ያገሪቷ በግጥምና በዘፈን ስለሆነች ያለችው እንጂ መሬት ላይ ወረደ ነገር ብንሰራ ዛሬ ሁሉ ችግር ባለው ነው ሁሉ ወጣት ያሳዝነው መቼ ያግባ ሁሉ ወጣት ጫት ያደቀቀ ወጣት ምን ያርክ ለምን ቃመ ብለሽ ከመናገር በፊት ሶሉሽን ይፈልጋል አንተ ድሩዬ ነህ ለማለት እኮ መፍትሄ ይፈልጋል ሁሉ ስራ ይጣበቀና ማስተር ተይዞ ዲግሪ ተይዞ ሰው ስራ ያጣ ያለበት ነው ያለው ሁሉ መንግስት ይባላል አይባል የሃይማኖት ሰው ስለተው ይወረደ ስራ እየሰራ አይደል እንደም ጠይቀኝ ስለ እስላማዊ ነው የመስጊድ መሪዎቻችን የመስጊድ ኢማሞች ጁማ ጁማ ታሪክ መስራት አይችሉ በጣም ይችላሉ ጁማ ጁማ ካላሉ ኢትዮጵያ ላይ ያለው ጁማ ጁማ ብቻ ቢሰበሰብ 50 ሚሊዮን ብር አለ ጁማ ጁማ ብቻ ስንት ወጣት እንደራልን አሁን በቀላሉ 100 ሰው እንደራል አይሽ ሱብሃንአላህ ዚና እናጠፋው ሱብሃንአላህ የምን ኤችአይቪ ነው የምን ኤችአይቪ ይሄ ሁሉ ወጣት ጥሩ ቦታን ጥሎ ያማረ ትውልድ አይመጣም ማን ይስራ የሃይማኖት አባቱን መታያቸው ለገናና ለኢድ ነው እንኳን አደረሳችሁ ይላሉ ካረዳችሁ ተካፍሉ ይላሉ ጉሮሮ ሁሉ ያለ ይሄ ነው እንደስራ የሃይማኖት አባት ቀልድ ነው እንጂ የሃይማኖት አባት የሃይማኖት አባት ስጡ ብሎ ከሰጠ እንትን ካለው ሂባ ካለው የሆነ ክብር ካለው ታውጫለሽ ሌላም ትጫለሽ ተይብሩን ይቀር ዛሬ እንዳታሳፍሩኝ ቢል የሃይማኖት አባት ታሳፍሪያለሽ አታሳፍሪው በዚህ ሁሉ ወጣት والله እንደ ተጠያቂ የሃይማኖት አባት ይህን ትልቅ ደስታ በጁማ ማግኘት ስለሚችሉ ተጀርባቸው ብዙ የቲም አለ ብዙ ኡስታዝ የሚባል አለ ብዙ ምስኪን አለ ባሏን ያላየች ባሏ የሞተባት ሴት አለች አንድ ሴት ባሏን ከቤቶች መጠየቅ ታፍራለች እንኳን ሞቶባት ይቀርና በጣም በኮድ ካልተግባቡ በስተቀር በምን ቋንቋ ነው ማከ አልበቃኝ የምትለው አትልም የኛ ሴቶችን እናቃቸዋል ይሄን አክል ፈጣጣ አይደሉ ማከ በቃኝም የሚሉ አይደሉ ምናምን ነገር እንደምንም አድርገው ቤቱን ጥሩ ነገር ያቀርባሉ አይደል እንዴ ሞቶ ደሞ ለኪው በጣም ከባድ ነው በምን መልኩ ነው መስጠት የምትችል ስለዚህ ይሄ መስጠት የሚባለው ነገር ወደ አርስቱ ለመለስና ከምንም በላይ ትልቅ አላህም ለዚህ ነው በቁርአን ተቀበሉ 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 የሚል ቁርአን የለም ስጡ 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 ከሰጠናችሁ ነገር ስጡ ከቱም የሰው ልጅ ሊሞት ሲል ሁለት ነገር ይመኛል ጌታዬ ወይ ትንሽ ደቂቃ አስጠኝና ሰደቃ አድርጌ ልምጣ ያለ ምኞት ነው እንጂ አላህ ማይፈቅደለት አይሹ ሊሞት ሲል እንኳን የተመኘው ምንድነው መስጠት መስጠት ጌታዬ ተወሰነ ደቂቃ ነው ከያለ አንድ ቀንም እኮ አላለ
ነገር ግን አላህ ምን አለ በመልሶ ማያረግም አለ ምኞት ነው ስብሃና ምኞት ነው አዎ ሲደምር የመጣችው ሰዓት አትመለስ ሰው እንኳን ሊሞት ሲል ይመኛል ተው እኔ እናንቸው በቁም ስለላለው ነው ቁምና አስተምረው ሊሞት ሲል የደረሰ ሰው እንደው የሚያዩ ነገር ስለላለ ሊሞት መሆኑን ስለሚያቅ ጌታ ይወደ ይቀስተኝ ነው የሚለው ሰደቃ አድርጌ ልምጣ ነው የሚለው ለምን ደስታ አለ ሰደቃ ልጅ ያለሽ ባላልሽ ሰርማን ዘራል መጠበቂያ ምንድነው ደስታ ቤተሰብ ይታመም እኮ ቶሏችሁን ቤተሰብ አይደለም የተባለው እና እሽፊ መርዳኩም በሰደቃ የታመመ ቤተሰቦቻችሁን በሰደቃ አድኗቸው ዛሬ ስጋ ማብላት እኮ ብርቅ ምግብ ነው 300 ብር አንድ ዳኬት ያመጣል ወደ ወነታው ስንሄድ ወጥ ቦጦ ነው ከቤቱ ቢወጣ ሩዝን በልቶ ቀይ ወጥ በልቶ አልጫ በልቶ ቢወጣ አላህ አፍ ያርግልሽ እናትሽ ልጅ ዘር ይወጣልሽ ሲልሽ ከዚህ በለጣ መድኃኒት አለ እንኳን ርካቶ አይደለም ይሄ ከምንም በለ ሊበረታታ የሚገባ ትልቅ ስራ አጠቃላይ የመስጠት ደስታው ትልቅ እንደሆነ የሰው ልጅም ሊሞት ሲል የሚጠይቀው አላህን መመተመልሶ መሰደቅን ነው የሚፈልገው ከምንም በለ ደግሞ እስላም እንዳስተማረን አልየዱል ዑሊያ ኸይሩ ሚነል የዱ ሱፍላ ረሱል እንደነገሩን ከታችኛው እጅ የላይኛው እጅ ይበልጣል ይላሉ መስጠት ስለሆነ መቀበልን አይደለም ያበረታታውና ከዚህ በላይ ደግሞ እንግዲህ መስጠትን የሚመኙ ወንድሞቻችን ምኞት ብቻ እንዳይሆን ልምድ እንዲሆነን ጁማ ልጆቻችን ይዘን እየወጣ እንደምስኪን እንዲሰጡ ማለማመር ጥሩ ነው ምን ያህል እንኳን መስጊድ ጋርና ቤተክርስቲያን የሚቀመጡ ሰዎች ተገቢ ናቸው አይደለም የሚለው እሱ ራሱ ሪሰርች ይፈልጋል አዎ ምክንያቱም እኔ በክሌ ምስኪን ምለው ከቤቱ ማውጣ ካልጋ ላይ ማንቀሳቀስ የኑሮ ካርታ ይጠፋው ብዙ አለ አንድ ምስኪን የቤት አንኳክቶ ባይሳካለት አንቺ ቤት ይሳካልታል እሶዬ ምስኪን ነው ተብሎ በስልምና አልተነገረ ምስኪን ማለት አለዲን የተአፈፉ الناس ከሰዎች መጠየቅ የተጠበቀ ሰው አለ በቃ እንዳይታወቅበት ኳሊቲነቱን ተጠብቆ ስታዩ ቆንጆ ነው እንኳን ያጠየቀረና ልትበደሪው ሁሉ አንዳንዴ ታስቢያለሽ ሁኔታውን ስታዩና እንደነዚህ አይነት ሰዎችን ቤት ውስጥ ነው ማግኘት መስጫቸው እንጂ አንዴ መስጊድ ጋር ቆመ ቤተክርስቲያን ጋር ቆማል ቤተክርስቲያን ጋር ቆመ መስጊድ ጋር ቆማል እነዚህ እንደውም ስንሰማ ሞቱ ሲባል አግማሽ ሚሊየን ብር ጥለው ነው የሞቱት ምናምን የተባለ ሁሉ ነው የምሰሚውና ብዙ ግን ከሰው ፊት የሚጠበቁ ሰዎችን በማሰብ ያስራ ቢሰራ ጥሩ ነው ብዬ አስባለሁ ስለዚህ ይሄን ደስታ ለማግኘት ወጣትነት ታልፋለች በዚህ አላህ በሰጠን ቆንጆ የወጣትነት እድሜ የዚህ አይነት ስራዎች ላይ ሁላችንም የመሳተፍ ግዴታ አለብንና ይሄን ደስታ አገኙት ነው ይሄን ደስታ በክፍያ ማንም ወላ ያገኝ ትልቅ ደስታ ነው በጣም ከመልሽ በላይ ትልቅ ደስታ ነውና ይሄንን ነገር ለማግኘት ሩቅ ሜዳ ያስፈልግም ድንገት አንዳንድ ሰው በሬ አርደሽ ምናምን አይደለም ትልቁ ስጦታ ፊትም ነው አንድ ሰው 50 አይነት ብፍ ያዘጋጅተሽለት ፊትሽ ተቆጣጥሮ ብላብትዩ አራንቹ ቢሆን ብሎ የሚወጣው አይበላም ምክንያቱም ፊትሽ ነው መጀመሪያ የሚፈልገው ስለዚህ ያንን ነገር ለማግኘት ሁሉም በየስራ ላይ ተሰማርቶ መስጠትን በደንብ ቢለምድ ሾው ቢቀርብን አምስት ፌስታል በቴሌቪዥን ማሳየት አራት ፌስታል በቴሌቪዥን ማሳየት ትንሽ ቁርአንን ይከለከልናል ወላቱ ብጢሉ ሰደቃቲኩም ቢልመኒ ወላዛ ሰዎችን በማመናጨቅ ሰዎችን በማበሳጨትና ሰዎችን በማሸማቀቅ ምጽዋቶቻችሁን አታበላሹት ይላል እዚህ አይነት ሰደቃ ያፈልግም ምክንያቱም ቢቻል አንድ ታሪክ አለ በ አብደላህ ኢብኑ ሙባረክ ግዜ የተከሰተ አንድ አላህንም ይፈራሰውዬ ነው የቲሞሽ ቤት 20 አመት ከድሟል ሲከድም አያቁትም ሰውዬው አስቤዛ ብቻ ያስቀመጠ ነው ሜዶ በሶስት ቀን አንዴ በአራት ቀን አንዴ እነዚህም ሰዎች እንደ ድንገት አንድ ሳምንት ሳይመጣላቸው ሲቀር ደነገጡ የቴዲያ ሰው ሲሉ ወጣ ሲሉ የሆነ የሞተ ሰው አግኝተዋል መሞቱን ሲያውቁ በቀይ ሰውዬው ነው ያመጣልናል ሲሞትን ያወቁት እሱ ምርግጠኛ ናቸው አይደሉም እንዳለ ሆኖ ማለት ነው እኛ ትንሽ ሰጠ እንዴት ነው ምንንቀባረረው ቢለው በጣም ከባድ ነው አንቻውን ደብቀሽ የሰጠሽኝና እንዴ በጉራ የሰጠሽን ገንዘብ እኩል አይደለም ቫልዩ ራሱና 20 አመት ቀድሞሽ ማጣቀሰው በጣም ከባድ ነው በጣም ከመትዩ በላይ በጣም ከባድ ነውና እንዴት አንድ ሳምንት ቀረብ ነው ተጠንቅቆ በሩ መዘጋቱ ምናምን አውቆ ብቻ በረጋ ቁጭ አድርጎ ብቻ ነው የሚሄደው አስፔዛ ያስቀመጠ ነው የሚሄደውና እንዴ ለነጋገራችን ለቀብር ስንቃችን እንደውም ሰደቀው በዚህ መልኩ ቢሆን ከቱም እኔ ወለ ጊዜ በጣም ይኖራኛል አንቺ ወለ ጊዜ ታጫለሽ አንቺ ወለ ጊዜ በጣም ታገኛለሽ ሰው እኮ ዛሬ ብሩን እየቆጠረ ጧት ማታ ቤቱ እየተቃጠለበት በጣም በሚገርም ሁኔታ ነው ያለው ዜናውን ስሰሚ 200 ሚሊዮን ብር ተቃጠለምት ያለች ዜሮ ማለት እንደገና መስጊድ ይሰበሰብለት ወይስ ቤተክርስቲያን ጋር ይደለት እየተባለ ይሄንም ትኮሪበት ዱንያ ስብሃና አይደለም
ይሄ ደግሞ ትልቁ የሚያደርግልን ገንዘብሽን የሚጠብቅልሽ እነዚህ ሰዎች ሲደሰቱ ሰደቃ ሰጣቸው ነው እንጂ ሰደቃ ተወርቶ የማያልቅ ጉር ነው ያለው። ጉር ነው። ነብዩም ሰለላሁ ዐለይሂ ወሰለም መጀመሪያ መዲና ሲገቡ ሶስት መልእክት ነው የመጀመረው። መዲና ላይ ተወራች ሐዲስ የምትባሉ ምንድነው? እናንተ የሰው ልጆች ሆይ አንደኛ አፍሹ ሰላም ሰላም ተባባሉ። ወአጢሙ ጣዕም አሉ ከሰጣችሁ ነገር አብሉ አሉ። ወሰሉ ቢሌይል ወናሱ ኒያም ሶስት ሲተኙ ደግሞ ተነስተታችሁ ሰገዱ። ተድኹሉ ጀነተ ቢሰላም ጀነተ መጀመሪያ መዲና ላይ ምንድነው? ሰላም አለይኩም ተባባሉ። ከተሰጣችሁ ነገር አብሉ። ለሊት ተነስተታችሁ ሰገዱ። አይሹ የመጀመሪያ ለምን እኔ ሐኒድ በሩዝ እየበላሁ ብፌ እየበላሁ አንቺ ደግሞ የቲም ሆነሽ በምን ሚሞሪ ነው ሐዲስ የምታዳምጪ? ተካፍለን ስንበላ ግን ለምክርሽም ኦፕን ነው መሆነው ክፍት ነው መሆነው ለማስተካከልም የበለጠ ጥሩ ነው መሆነው። ስለዚህ ዛሬ ራሱ እንደ ዳዕዋ ምን መሆን አለበት ከተባለ ማብላት ማጠጣት። በተለይ አሁን እቺ ሁለት ወር እንኳን ሀገራችን የተፈጠረው ከባድ ነው። በጣም የ380 ብር ዘይት 580 ብር እስከመባል መድረስ ማለት በጣም ከባድ ነው። ያውም ዳሃዎች እኮ የ500 ምናምን 80 ብር ዘይቱን እኮ ያቁት አይደል እንዴ? ፈሳሹና ደረቁ እየተባለ ነው ያለው። እሱም ጠፋ ደረቁም ጠፋ ያቃ። አሁን ያለው በተለይ በዚህ በረመዳን ትልቁ እኔ እንደውም ረመዳን ሲያገባ ነው መስጠት ያለበት። አላህ ረህመቱን እንዲያሰፋልን። ዓለም ተጨንቃን ያለችው አገራችን ጭንቀላን ያለችው በየቀኑ ምን ሰማው ሰበር ዜና ነው። በጣም ሞራል ሚነካ ነው። እንደው ነገ ቤታችን ሊደርስ ይሆን ቤተሰቦቻችን ይያልን ነው ያለ ነው። በየጊዜው መስሚያቸው ነገሮች ብዙም ጥሩ አይደለም። እነዚህ ነገሮች አላህ ረህመቱን እንዲያወርድ ባስቤዛ የተጨነቋሉ እንደው ረመዳን በምን ጾማለሁ በምን ሳፈጥራለሁ የሚሏሉ። ይሄን በእያንዳንዳችን ማሊያ ቀይረን ከሰራን እንደኛ ከምንም በላይ አላህ ምህረቱን ያመጣል። ምህረት ካለ ምግብ ችግር የለም። ምህረት ካለ ገንዘብ ችግር የለም። ምህረት ካለ ከአላህ ቅጣት እንጠበቃለን። እና ይሄ መስጠት ላይ የሚባለው በተለይ ረመዳን የበለጠ ጨካኞች ረህመተኛ የሚሆኑበት ቋጣሪዎች እጃቸው ፈታ የሚልበት ነው። ግን አቅጣጫውን የማመላከትና የመስጠት ግዴታ ዑለማ መጠየቅ አለባቸው። ፈስአሉ አህለ ዚክሪ ኢንኩንቱም ላ ተዕለሙን የሚለው አላህ የማታውቁት ከሆናችሁ የሚያውቀውን ሰው ጠይቁ ነው የሚለው። ይህም ማለት ነው ገንዘብ ሲሰጥ ለማን መስጠት እንዳለበት፣ ከምን መስጠት እንዳለበት። እኔ ቤተሰቦቼ እየተራቡ፣ ሚስቴ እየተራበች፣ ልጆቼ ላይ አውሬ እየሆንኩኝ ለአንቺ መላይካ ብሆን አላህ ይቀበለው። ምክንያቱም ኸይሩኩም ኸይሩኩም ሊአህሊ ዋና ኸይሩኩም ሊአህሊ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከእናንተ ጥሩ የሆነ ሰው ነው እኔ ደግሞ ከማናችሁም በላይ ለቤተሰቦቼ ጥሩ ነኝ አሉ። ለምን እኔ የምትመሰክርልኝ መልቅያማ ሚስቴና ልጆቼ ናቸው። አንቺ አይደለም የምትመሰክርልኝ። አንቺ ድንገት በአምስተኛ በአስረኛ በሀያኛ ደረጃ ሊያስመሰክርሽ ይችላል። ዋናው ግን ለቤተሰብ ጥሩ መሆን፣ እንዳይረባቸው፣ እንዳይጠማቸው፣ ሳይኮሎጂካል እንዳይጎዱ፣ ማብላቱ፣ ማሳከሙን፣ እያንዳንዱን ነገር ትሪት ማድረጉ እኛ የተሰጠን ግዴታ ነው። እዛም ደስታ ነው የምትፈጥር። እንዳይጨነቁ ከቋጠርሽባቸው ኬዚሽን ይጨነቃሉ። ከታመሙ አይታከሙ ገብተሻል። ብዙ ነገር ሊቸገሩ ይችላሉ። ይሄ ራሱ መስጠትን ከምን ይጀምራል ከተባለ ከቤተሰብ ነው። ዳዕዋ ከቤተሰብ ነው። ማብላት ከቤተሰብ ነው። ጥሩነት ከቤተሰብ ነው። ይሄ ቤተሰብ ላይ ጥሩ የሆነ ሰው ካለ ነገ ለሚስቱ ጥሩ ነው። መስተካከል መጀመሪያ ማህበረሰቡ ጥሩ መሆን ያለበት ከቤተሰቡ ጀምሮ ነው ማለት ነው። ኡስታዝ፣ አሁን ይህን ነገር እንደውም አያይዘህ አነሳህልኝ። ብዙ ሰው የአክስት ልጅ፣ የአጎት ልጅ፣ የሩቅም ዘመድ ሊሆን ይችላል በጣም በትልቅ ችግር ውስጥ በትልቅ አብዛኛውን ሰው ከበላይ ያለው ሰው ዞር ብሎ አያየውም እና ሰደቃ ሲባል የሆነ ባዳን ወይም ምንም አያውቀውን ሰው ሄዶ መስጠትም ማብላትም ማልበስ የሚመስለው ሰው አለ። ግን ከዚህ ጋር እያይዘክ ሰደቃ እውነት ከሩቅ ዘመድ ይበልጥልናል? ቅድም ካልከው የሆኑ እንትኖች ደህንነት የለባቸውም ለዘራቸውም ቢባል ያልከው ነገር አንዳንዴ እንደው እንደዚህ አይነት ነገሮች መኮረጅ ራሱ በቤተሰብ መኮረጅ ብንችል እነሱ ወይ ያጎታቸው ልጅ ወይ ያክስታቸው ልጅ ወይ የሩቅ ዘመዳቸው አንዱ ከደህየ አንዱ ማግባት ካልቻለ እርስ በርስ ሼር አድርገው ያንን ሰው ነው የሚያነሱት። በዛ ምክንያት ነው ሙሉ የእነሱ ህብረተሰብ በጥሩ ስታተስ ላይ ነው ያለው። እያንዳንዱ ሰው ደግሞ ያንን ቢያደርግ እዚህ ላይ ያለውን ትሩፋቱንም ያለውንም ነገር ንገረን። ያሁን ለቤተሰብ መርዳት ሁለት ጥቅም አለው። እኔ አሁን አንቺን ከምረዳ ቤተሰቦች መርዳት ሁለት ጥቅም አለው። አንቺ ጋር አንድ ነው የማገኘው። ፈርድ ከሆነብን ቤተሰቦች ውጭ ያሉት ምክንያቱም አንቺን መርዳት በቃ አጅር ነው የማገኘው። ቤተሰብ መርዳት ግን ዋጅብም ነው።